አንድ ነፃና ፍትሃዊ ምርጫ አለ። እሱ ሁላችንም የምንፈልገው ነው። ሁለት ደግሞ በህወሓት ዘመን ሲደረግ የነበረ ምርጫ አለ። በአይን ርግብግብት ፍጥነት የማምነው እነዚህን ዓለም አቀፍ ተቋማት ነው፣ የኢትዮጵያ መንግስት አይደለም። ታማኝነት የለው። አሁን በኦሮሚያ ላይ እየተገነባ ያለው ልዩ ኃይል በዚህ ሂደት ከቀጠለ ከትግራይ የበለጠ በትግራይ ከተገነባው የልዩ ኃይል የበለጠ በኢትዮጵያ አንድነት ላይ አደጋ ይሆናል። ፍጹም በተለይ በኢትዮጵያ ህዝብ ተስፋ አልቆርጥም። ጽንፈኞቹ መጨረሻቸው መሸነፍ። ክቡራትና ክቡራን የእኛ ቲዩብ ተመልካቾች እንደምን ሰንብታችኋል? ዛሬ ከታዋቂው የሰብአዊ መብት ተሟጋችና ፖለቲከኛ እስክንድር ነጋ ጋር ያደረግነውን ውይይት በክፍል አንድ ይዘንላችሁ ቀርበናል። አብራችሁ ሆኖ ነው። በምርጫው በተደጋጋሚ እንደምታሸንፉ ተናግራችኋል። ምን መተማመኛ አላችሁ? እንግዲህ ይሄ ጥሩ ጥያቄ ነው። ሁሉም የፖለቲካ ድርጅቶች በነገራችን ላይ እናሸንፋለን ይላሉ። 107 የፖለቲካ ድርጅቶች አሉ ሀገራችን ውስጥ፣ አሁን እየጨመሩ ነው። እኛ 108ኛው ነው መሰለኝ። ያው ሁላችንም እናሸንፋለን ነው የምንለው፣ ግን ማህበረሰቡ ውስጥ ከመኖር ደግሞ የምናገኛቸው ግንዛቤዎች አሉ። ሰው ስላለ አይደለም፣ ድርጅት ስላለ አይደለም። እና በዛ መለኪያ እንደው አነስ ያለችውን ዓለም አቀፏን መለኪያ ላስቀምጥልህ። ዓለም አቀፍ መለኪያ ምንላት? እቺ በህግ የተደነገገች አይደለም፣ ግን እንደው ብዙ ሀገሮች ተቀባይነት ያላት 5% ድጋፍ የምንለው አለ። በአንድ ህዝብ ውስጥ አንድን የፖለቲካ ድርጅት ከምር ለመውሰድ በምርጫ ውስጥ እንደምታ ያሳድራል ተብሎ የሚወሰደው በህዝብ ውስጥ 5% ድጋፍ አለው ተብሎ ሲታመን፣ ወይም ደግሞ ሲታመን ብቻ ሳይሆን የህዝብ አስተያየት ቅኝት ተደርጎ እንደዚህ አይነት ውጤት ሲመጣ ነው። ስለዚህ 10 ከምታውቃቸው ሰዎች ሄደህ ለምሳሌ ነው ይቅርታ፣ 100 ከምታውቃቸው ሰዎች መካከል 5 አንድን ፓርቲ መርጣለሁ ካለ ይሄ በአማካኝ ህብረተሰብ ውስጥ የሚንጸባረቅ ነው ይባላል። እና በዚህ መስፈርት በአማካኝ የምናውቃቸውን ራንደምሊ ፒክ ያደረግናቸውን 100 ሰዎች አዲስ አበባ ውስጥ የትኛውን ፓርቲ ነው የትኛውን ድርጅት ነው በሚቀጥለው ምርጫ የምትመርጡት ስንላቸው እኛ ያለን ፊድባክ እኛ ያገኘነው ምላሽ ባልደራስ አሁን ቀዳሚው ድርጅት መሆኑን ነው። ግን እኛ የሰራ ነው ቅኝት ስለሆነ የእኛ ትንታኔ ስለሆነ ይሄንን ሁሉም ሰው ዝም ብሎ በጭፍን ይቀበለው አንልም። ግን ምንለው ምንድነው እኛ ይህን ትንታኔ ሰርተናል፣ ይህንን ማለትም ይቅርታ ትንታኔ ሳይሆን ይህንን ውጤት አግኝተናል። እስቲ ገለልተኛ የሆኑ ተቋማት ይህን ነገር ይፈትሹት እና እስቲ የእነሱን ምልከታ እንውሰድ እንላለን። ስለዚህ መልሰን ኳሱን ወደ ጠያቂ ነው መልሰው፣ ገለልተኛ የሆኑ ሰዎች ምጥ እናዩት። እርግጠኛ ነኝ እኛ ካገኘነው ውጤት የራቀ አይደለም የምናመጣው። ወደ ፖለቲካ ድርጅትም እንድንሄድ ያደረግነው እንደዚህ አይነት ገለልተኛ የሆነ ጥናት አድርገን ነው፣ ቅኝት አድርገን ነው። በነገራችን ላይ አንዱ ህዝብ ካሳደረብን ግፊት ባሻገር ብንሄድ ያዋጣናል አይዋጣንም ብለን ደግሞ እኛ የሰራነው ቅኝት አለ እና በዛ ደረጃ እኛ እንደምናሸንፍ ነው አሁን አዲስ አበባ ውስጥ ያለው ምልከታ። ይሄ ማለት ምርጫው አልቆለታል ማለት አይደለም። ይሄ ላሰምርበት ፈልጋለሁ። ለምን አሜሪካኖች አንድ የሚሉት ነገር አለ። በአሜሪካ ቆይቼ ቀራምቼ ከመጣሁት ነገር አንዱ ነው። አንድ ቀን በፖለቲካ ውስጥ ዘላለም ነው ይላሉ። A day in politics is forever. ለምን በ24 ሰዓት ውስጥ እንደሚከሰት አታውቅም። በ24 ሰዓት ውስጥ ፖለቲካ ተቀያይሮ ፊት የነበረው ኋላ የነበረው ፊት ሊመጣ ይችላል። ተወዳጅ የነበረው የሚጠላ የተጠላው ደግሞ የሚወደድ ሊሆን ይችላል። እና ያለቀለት ነው ብለን አንናገርም። ምርጫው ግን ዛሬ ቢደረግ ምርጫው ግን እኛን የሚያሸንፍ ድርጅት አለ ብለን አናስብም። ጠቅላይ ሚኒስትር አብይ በአንድ ወቅት ባልደራስን በተመለከተ ማለት ነው ግልጽ ጦርነት ውስጥ እንገባለን ሲሉ ተደምጠዋል። ይህን ነገር አዳምጠዋል? አዳምጫዋለሁ። ያኔ ምን ተሰማ? እውነት ለመናገር የተጠቀሟት ቃል ጦርነት ውስጥ እንገባለን የምትለች ምንድን ነው የተሰማ? እኔ እውነት ለመናገር ብዙም እንትኑን መጀመሪያ ከንትኑ ልነሳለ የምር ወስጀዋለ። ለምን መንግስት ማማ ላይ የተቀመጡ ናቸው። ስለዚህ ግልጽ ጦርነት ሲከፍቱ ሊያሳድሩ ሊከተልብን የሚችለውን ጫና
ከልብ ወስጄዋለሁ። ለምን እዛም ሰለባ ስለነበርኩኝ ህዋት ስልጣን ላይ ሆኖ ምን እንዳደረገ ስለማቅ ማለት ነው። እኔንም ቤተሰቤንም እንዴት እንደጎዳው ስለማቅ ስለዚህ መጀመሪያ ምን ወስጄዋለሁ። ግን አልገረመኝም። ለምን እንደያልገረመ ያልከኝ እንደሆነ እኔ ጠቅላይ ሚኒስትር አብይ አህመድ ዴሞክራት ናቸው ብዬ ስለማላስብ ማለት ነው። አት ሊስት ይሄንን ደግሞ ብለው ምንድነው ስለማላስብ ሳይሆን ያሉት መረጃዎች የሚያሳዩት እሱን ስላልሆነ ለምሳሌ ይሄንም ለ ከሁሉ አስቀድሜ ሽግግር መንግስት ላይ በወሰዱት አቋም ነው ዴሞክራታቸው እንድጠራጠር ያደረገኝ። መጀመሪያ ጊዜ ወደ አሜሪካን ሀገር ሄደው የሽግግር መንግስት ጥያቄ ሲቀርብላቸው አይ ኢትዮጵያ ውስጥ የሽግግር መንግስት አያስፈልግም እኔ አሻግራችኋለሁ ሲሉኝ ሲሉም በቀዛ ጋር ችግር እንዳለ ነው የገባኝ። በኔ አትሊስት በኔ እይታ ችግር አለ ብዬ ደመደምኩት። ከዛ ነው ለምን ኢትዮጵያ ውስጥ የሽግግር መንግስት የመመስረቱ ጥያቄ ሌሎች ሀገሮች ውስጥ ከሌሎች ሀገሮች የበለጠ የተወሳሰበ አይደለም። ልክ አሁን ለምሳሌ ጎረቤት ሀገር ሱዳን ውስጥ የሽግግር መንግስት ተቋቁሟል። በማ ጎትኳችነት በማ ሽምግልና በጠቅላይ ሚኒስትሩ ማለት ነው። ሱዳን ቢገባት ይሄ ነው ብሎ ማለት ነው አይደለም። ሰሜን ሱዳን ላይ ከአልባሽር ሲርካ ደቡብ ሱዳን ውስጥም ተመሳሳይ ሚና ተጫውተዋል። ለማንኛውም ከሱዳን የባሰ የተወሳሰበ ፖለቲካ አይደለም ያለን። እንደውም ያንሳልኛ ፖለቲካ የሱዳን ፖለቲካ ያመሳችሁ ሰው እኛ ጋር አይከብዳቸውም ነበር እንደዛ ለማለት ፈልጌ ነው። እና የደሙ እንዳልኩ የሱዳን ፖለቲካ ከኛ በለጠ ተሳሰበ ነው። ለምን የታጠቁ ነፃ ወረዳ ያላቸው እና ተገየ የመገንጠል አላማ ያዙ እንደገና ደግሞ በዳር የሃይማኖት አክራሪነትን ያዙ በጣም በርካታ ድርጅቶች ያሉበት አውድ ስለሆነ ማለት ነው። እና እኔ መጀመሪያ ሽግግር መንግስት አይመሰረትም ኢትዮጵያ ያስፈልጋትም ሲሉ በቃ የተረኝነት አካሄድ ውስጥ እንደገቡ ምልክት ሆኖልኛል። ስለዚህ እኛ በወቅቱ ድርጅቱ ያው ገዢው ፓርቲ እሳቸው የሚመሩት ፓርቲ በአዲስ አበባ ላይ የነበረውን አቋም አስመልክተን የያዝነው አቋም ህዝብን እንዳንቀሳቀሰ ግልጽ የሆኑ ምልክቶች ሲታዩ እንደ ማንኛቸውም አምባገነን ነው ምላሽ የሰጡት። ወደ ኃይል ነው የሄዱት። ይሄ እሳቸው ብቻ እንትን አይደለም፣ እሳቸው ብቻ መገለጫ አይደለም። የትም ሀገር ላይ አምባገነን ተመሳሳይ ነው። ህዝብ ሲነሳበት ሰበብ ፈጥሮ ያንን የህዝብን ድምፅ ማፈን ነው የፈለገው። እና በዛ አግባብ በዛ አውድ ስላየሁት ግልጽ ጦርነት ሲሉ እንዳልኩ የምር ወስጄዋለሁ። ጉዳት ሊያደርሱብ እንደሚችሉ ገምቻለሁ። ግን ደግሞ አልተገረምኩም ዴሞክራት ስላልሆኑ። እኔ ዴሞክራት በሆንኩበት መንገድ እሳቸው ዴሞክራት ናቸው ብዬ ስለማላምን ማለት ነው። የተረኝነት መንፈስ የተረኝነት መንገድን የመረጡ ናቸው ብዬ ስለማምን ማለት ነው። እና በዛ ደረጃ ነው ያየሁት። በነገራችን ላይ ጉዳት ሊያደርሱብን ይችላሉ እንዳልኩትም ጉዳት ደርሶብናል። ለምን እሳቸው ይህን ከተናገሩ በኋላ ጋዜጣዊ መግለጫ፣ ህዝባዊ ስብሰባ፣ ሰላማዊ ሰልፍ በሙሉ ተከልክለናል። እስካሁን ድረስ ይሄ እውነታ እንደገዛን ነው። ምናልባት አሁን የምዝገባውን ሂደት አጠናቀን ሰርተፊኬት ስናገኝ የተለየ ነገር ሊኖር ይችላል ብዬ ተስፋ አደርጋለሁ። ግን እስካሁን ድረስ በእርግጥም በመንግስታቸው በኩል ግልጽ ጦርነት ከፍቶብን በአካል ባያጠፋንም ስብሰባ ከልክሎናል። አባሎቻችንን በሐሰት በሽብር ከሶ የአመራር አባሎቻችንን ጨምሮ ለእስር ዳርጓቸዋል። የተፈቱትም በትግላችን ነው። እነሱ ሀሳባቸውን ቀይረው ሳይሆን አባሎቻችን ከሽብር ክስ የተነሳባቸው ችን ከተማ ተሳካልንም አልተሳካልንም መጨረሻ ላይ የስራ ማቆም አድማ ለመጥራት መሬት ላይ የሚሰራውን ስራ ሰርተን ጨርሰን ጫፍ ላይ ስንደርስ ነው የለቀቋቸው። እና ጦርነቱ በአካል ብቻ ነው እስካሁን ድረስ አካል እርምጃ አላጠፉንም እንጂ ከእስር እንዳልኩ እና ሌሎች ዲሞክራሲያዊ መብቶቻችንን በሙሉ ገድበውብናል ለማለት ያህል ነው። በሀገሪቱ በተለያዩ አካባቢዎች ኮማንድ ፖስት ታውጆ የተለያዩ አካባቢዎች በኮማንድ ፖስት ስር የተዳደሩ ነው ያሉት። አሁን ደግሞ የብሔራዊ ምርጫው የተቃረበ ነው። ስለዚህ ይሄ ጉዳይ እንዴት ሊሆን ይችላል? ነው ከምርጫው ጋር አያይዘ የሚጣረዝ ነው። ምርጫ ለማድረግ እንግዲህ ሁለት አይነት ምርጫ አለ።
አንድ ነፃና ፍትሃዊ ምርጫ አለ። እሱ ሁላችንም እንፈልገው ነው። ሁለት ደግሞ በህዋት ዘመን ሲደረግ የነበረ ምርጫ አለ። አንተ ምርጫ ተደረገ ተብሎ ግን አማራጭ የሌለው ምርጫ ደግሞ ብሎ ገዥውን ፓርቲ ለማስቀጠል የሚደረግ ምርጫ አለ። የህዝብ ድምጽ አግኝቷል ተብሎ እንግዲህ አሁን በገዥው ፓርቲ በኩል ነፃና ፍትሃዊ ምርጫ የማድረግ ፍላጎት ካለ ፈለውነተኛ ፍላጎት ካለ መጀመሪያ መቅደም ያለበትን ነገር እኛ መንገር ሳይያስፈልገን ማለት ነው። እንደ ህዝብ ነው ብለ እንደ ድርጅት ወይም እንደ ህዝብ መንግነግሮ ሳይያስፈልገው ቅድመ ሁኔታው ሰላምና መረጋጋት ያለባት ሀገር መኖር ለነጻ ምርጫ ይሄ ቅድመ ሁኔታ መሆኑን ተገንዘብ ነበር። እና ይሄ ባልተሟላበት ሁኔታ ወደ ምርጫ እገባለሁ የሚል አቋም አይወስድም ነበር። ግን ፍላጎቱ ነጻና ፍትሃዊ ምርጫ ስላልሆነና እና ዝም ብሎ ምርጫ አድርጎ ለተጨማሪ 5 አመታት መቀጠል የሚያስችለው ህጋዊነትን መጎናጸፍ ስለሆነ አላማው አሁን እንዳልከው ይሄ በተለያዩ አካባቢዎች በኮማንድ ፖስት ስር ይያለ በኮማንድ ፖስት ስር እንኳን በሌሉበት አካባቢዎች እንኳን ህግና ሰላምና መረጋጋት ባልተረጋጋበት ሁኔታ ምርጫ ይደረጋል የሚል አቋም ወስዷል። ስለዚህ ምንድነው የሚፈልገው ለሚለው ነው ምላሽ የሚሰጠው። ያሁን ላነሳው ጥያቄ ምንድት ያጋጭም ወይ ተወሰኑ አካባቢዎች በኮማንድ ፖስት ውስጥ ነው በሌላ በኩል ደግሞ ምርጫ ነጻና ፍትሃዊ ምርጫ ይደረጋል ይባላል ይሄ ያጋጭም ላልከው ምላሹ ለኔ ሚነግረን ነገር አለ ምን አይነት ምርጫ እንደሚፈልግ ይሄ መንግስት። ያ የዛሬ 2 አመት እኛ ከስር ስንወጣ ለህዝብ የገባው ቃል አሸጋግረን አገሪቷን ለነጻና ፍትሃዊ ምርጫ እናደርሳታለን ተብሎ የተገባውን ቃል የሚያስፈጽም ምርጫ አይደለም የታሰበው። በዋናነት የታሰበው ምርጫ ገዥውን ፓርቲ ለተጨማሪ 5 አመታት ህጋዊ ሰርቲፊኬት ህጋዊ እውቅና የሚያሰጠው ህጋዊ የሚለውን ኮቴሽን ውስጥ እንክተተው ግን ህጋዊ እውቅና የሚያሰጠው ምርጫ እንደታሰበ ነው የሚያመለክተው። በዚህ መንገድ የሀገራችንን ችግር ከስር መሰረቱ አንፈታውም። ያው አዙሪት ውስጥ ነው የሚመለሰን። ምርጫ ማድረጉ አይደለም ቁም ነገሩ ነፃና ፍትሃዊ ምርጫ ማድረጉ ነው የሀገራችንን ችግር ከስር መሰረቱ ለማድረግ። ስለዚህ የተለያዩ በኮማንድ ፖስት ስር ያሉ የተለያዩ አካባቢዎች እነሱ ነፃ እስከሚሆኑ ድረስ ይሄ አስቸኳይ ጊዜ አዋጅ እስከሚነሳላቸው ድረስ መጠበቅ አለብን። እሱ ብቻ አይደለም ግን እሱም በቂ አይደለም። ጠቅላላ ሀገሪቷ ሰላምና መረጋጋት ያለባት ማዕከላዊ መንግስት ሰላምና መረጋጋትን ማስጠበቅ የሚችልበት ሁኔታ እስከሚያገኝ ድረስ መጠበቅ አለብን። ይሄንን አንድ ምሳሌ አንሳ ይሄን ስልክ በጣም ሰፊ ነገር ስለሆነ ለምሳሌ 2 አካባቢዎችን እናሳለሁ። አንድ ትግራይንና ወለጋን ነው እንደምሳሌ ማነሳው። ትግራይ ውስጥ ለምሳሌ በከፍተኛ የሰብአዊ መብት ጥሰት ፈጽመው ፍርድ ቤት ተከሰው የእስር ማሰጃ ወጥቶባቸው የፌደራል መንግስቱ እንዲያስፈጽመው ማለት ነው የሚፈልጉት አቶ ጌታቸው አሰፋ አሉ። የፌደራል መንግስቱ ሄዶ ትግራይ ድረስ ሄዶ እሳቸውን ወደ ህግ ማቅረብ አልቻለም። እንግዲህ ይሄን ያልቻለ መንግስት ትግራይ ውስጥ ነፃና ፍትሃዊ ምርጫ መሆን እንደሚካሄድ ማረጋገጥ ይችላል ወይ ብለን ስንጠይቅ ፈጽሞ ይሄ ሊሆን የማይችል ነገር ነው። አንድ ወንጀለኛ በወንጀል የሚፈለግን ሰው መያዝ ያልቻለ መንግስት ነገ በክልሉ መንግስት ስለከለከለው ማለት ነው ነገ ደግሞ የክልሉ መንግስት በክልሉ ውስጥ ነፃና ፍትሃዊ ምርጫ እንዳይደረግ ቢከለክል ምንም ማድረግ አይችልም አቅም የለውም ማለት ነው። ሌላው ወለጋን ነው ማነሳው። ወለጋ ውስጥ ማነሳው እንደ ምሳሌ ማነሳው በደምቢዶሎ ይማሩ የነበሩ የደሃ ልጆች ለፍተው ጥረው ገረው ትምህርት ቤት ገብተው ያልፍልናል ብለው ቤተሰቦቻቸውን በተስፋ እየጠበቋቸው ባለበት ሰዓት ላይ ታፍነው ተወስደዋል እና እነዚህን አጋቾች ለህግ ማቅረብ አልተቻለም። ቤተሰቦች እዚህ እየተንከራተቱ ነው መንገድ ላይ እና ይህንም መሰረታዊ የሆነ የዜጎችን መብት እንኳን ማስጠበቅ የቻለበት ሁኔታ የለም። እንደውም ይህን ማድረግ ባለመቻሉ መሸፋፈን ነው የመረጠው። ብሶታቸውን አቤቱታቸውን ለመንግስትና ለህዝብ ለማቅረብ የመጡ ቤተሰቦቻቸውን ግን እያሰረ ነው የሚገኘው፣ እያንገላታ ነው የሚገኘው። እና በእንደዚህ አይነት ሁኔታ ውስጥ እያለን
ነፃና ፍትሃዊ ምርጫ የሚደረግ ስላልሆነ እስቲ እንጠብቅ የሚለው ቢቀድም ነው ጥሩ የሚመስለኝ። መንግስት ሰሞኑን የኦነግ ባለስልጣናትን አስሮ ነበር። የተወሰኑትን አስሮ ፈቷል። የተወሰኑ በእስር ላይ እንዳሉ የኦሮሞ ነፃነት ግንባር በመግለጫው አሳውቋል። እነዚህ አካባቢዎች ከዚህ ቀደም እናንተ እንደታሰራችሁት እንደተፈታችሁት እና ያው ሁሉ ስቃይና መከራ ደርሶ አሁንም እንደዚህ አይነት ነገሮች እየተደጋገሙ ሲሄዱ ሀገሪቱ ወደ ባሰ አደጋ ውስጥ አትገባም እንዴ? ምንስ መፍትሄ ያስፈልገዋል? መንግስት ይህን በማሰር እስከ መቼ ይዘልቃል ብሎ ያምናል እርሶ? ኦኬ፣ አንተ በለኝ። በነገራችን ላይ እንግዲህ ምን መሰለህ፣ ፖለቲከኛ መሆን ወይም የፖለቲካ ድርጅት አባል መሆን ከህግ በላይ መሆን ማለት አይደለም። ፖለቲከኛ መሆን፣ ጋዜጠኛ መሆን፣ የመንግስት ባለስልጣንም ሆነ ማንም ሁላችንም በህግ ስር የመሆን ግዴታ አለብን። ስለዚህ የኦነግ ሰዎች ለእስር ተዳርገዋል የሚለው ነገር ሲመጣ የመጀመሪያው ጥያቄ ምን ሰርተው ነው ብለን እንጠይቃለን። ምን ሰርተው ነው? በምን ተጠርጥረው ነው የተፈቱት የታሰሩት ብለን መጠየቅ አለብን። የግድ እንደዛ ብለን ስንጠይቅ አሁን ሁለት አማራጮች ነው የሚመጣው። አንዱ በፖለቲካ አመለካከታቸው ሳቢያ ነው የታሰሩት የሚል ምላሽ ሊኖር ይችላል። በሌላ ደግሞ ከፖለቲካ አመለካከታቸው ባሻገር ህግን ጥሰው ታስረው ሊሆን ይችላል። አሁን በፖለቲካ አመለካከታቸው ታስረው ከሆነ ቢወገዝ ነው። ያው ቅድም አንተ ነገር ወደ ፖለቲካ አመለካከት የሚወስደው አቅጣጫ ሰፊ ሆኖ ስላገኘ ነው። ምክንያቱም በየጊዜው እንደፈለጉ አስረው ይፈቷቸዋል። ህግን የተላለፈ ሰው ደግሞ በማስረጃ ተደግፎ ነው መታሰር ያለበት። ስለዚህ እንደፈለገ ነው መንግስት እያደረገ ያለው ማለት ነው። እንደሱ ከሆነ ስህተት ነው፣ ግን ወደ እሱ እመጣለሁ። ማለትም ለምንድን ነው የለቀቃቸው የሚለው ደግሞ ሌላ ጥያቄ ስለሆነ፣ ለምንድን ነው የለቀቃቸው? ወንጀል ሳይፈጽሙ ነው ወይ? ወንጀል ፈጽመው ከህግ በላይ ስለሆኑ ነው የሚለውን እንመጣበታለን። ቆይ እንመጣለን እዛ ላይ። ግን አሁን በፖለቲካ አመለካከታቸው ግን በመርህ አኳያ ስንመለከተው በፖለቲካ አመለካከታቸው ታስሮ ከሆነ ማውገዝ አለብን። ሁለተኛው በኃይል በህግን ጥሰው ከተገኘ ነው። ህግ መጣስ ሁለት አይነት አለ። አንድ ደረቅ ወንጀል አለ። ደረቅ ወንጀል እንለዋለን። ደረቅ ወንጀል ፈጽሞ ከሆነ ያለ ምንም ድርድር አያስፈልገውም። ደረቅ ወንጀል ነው፣ ከፖለቲካ መገናኘት የለበትም። እንደማንም ሰው ተጠያቂ መሆን አለባቸው። የቆሙለትን አላማ በኃይል ለማስፈጸም ተንቀሳቅሰው ከሆነ ይሄም ለእስር ይዳርጋል። ማንኛቸውም የፖለቲካ ድርጅት የቆመለትን አላማ በህግ ከለላ ስር በሰላማዊ መንገድ የማስፈጸም ግዴታ አለበት። የፖለቲካ አቋም ስላለው አንድ ሰው መሳሪያ ይዘው ለማስፈጸም መብት አለው ማለት አይደለም። ስለዚህ የህግ በኃይል ምልህ ወንጀል ፈጽሞ ነው ብለን ሰን መለየት አለብን። በሁለቱም ያስጠይቃቸዋል። ደረቅ ወንጀልም ፈጽሞ መጠየቅ አለባቸው፣ በኃይል ደግሞ የቆሙለትን አላማ። ሆኖ ግን አሁን ኦሮሚያን ነፃ የማድረግ አላማ ነው ያለው። የመጨረሻው ስትራቴጂክ ግቡ እሱ ነው። ታክቲካሊ በየት መንገድ ነው የሚሄደው የሚለው እያነጋገራቸው ቢሆንም ስትራቴጂክ ግባቸው ግን ኦሮሚያን ነፃ የሆነች ኦሮሚያ ሪፐብሊክን መመስረት ነው። ይሄ በራሱ ወንጀል አይደለም። በራሱ ኦሮሚያን ነፃ ከኢትዮጵያ መገንጠል ወንጀል አይደለም። እንደዚህ ብሎ የሚያምን ሰው ሲታሰር እኔና አንተ መብት ተነክቷል ማለት ነው። እኔ አሁን አላምንም፣ አንተም አታምንም ኦሮሚያ ከኢትዮጵያ መገንጠል አለባት ብለህ። ግን እንደዚህ ብሎ የሚያምን ሰው እንደዚህ ስላመነ ብቻ ከታሰረ እኔም አንተ መብት በሱ መብት ውስጥ አለ ማለት ነው አለና እኔ እናንተ መብት ተነክቷል ማለት ነው። ስለዚህ ይሄ ነገር ከዚህ ጋር ማለት ነው እነዚህ ሰዎች ታስረው ይፈታሉ። አንተም በተደጋጋሚ ቢያንስ 9 ጊዜ ታስረዋል እዚህ ሀገር ላይ። ስለዚህ የኢህአዴግን ባህሪ ታውቀዋለህ። አዎ፣ ግን ለወደዛ ልመጣልህ። የኢህአዴግን ባህሪ እያወቅ ዜጎች እንደዚህ በፈለጋቸው ጊዜ መንግስት ባለስልጣናት አስረው የሚፈቷቸው ከሆነ ምን ያህል እነዚህ ሰዎች ወንጀል ሰርተዋል ለማለት ያስቸግራል። ከኢህአዴግ ባህሪ ስንነሳ ማለት ነው። ልክ ነህ። ከኢህአዴግ ባህሪ አኳያ ንጹሐንን አሁን ለምሳሌ እኛን ምንም የታጠቀ ቡድን ከበስተጀርባችን የሌለውን እኔ አሁን ግንቦት ሰባት አባል ብሎ
አስሬ ነበር ይሄው ግንቦት ሰባት አባል እንዳልነበር ካሁን ያለፉት ሁለት አመታት በግላጭ አሳየ መስለኛል እንደ የተጠራጠሩ ሰዎች እንኳን ቢኖሩ ማለት ነው ስለዚህ ህዋት ሰላማዊ ታጋዮችን ያስር እንደነበር ይታወቃል ይሄ ባለም አቀፍ ደረጃ ተመስክሮበታል ብዙ ማሳያዎች ምልክቶች ማለት ማስረጃዎች ስላሉ ማለት ነው ወንደ ግን በሚመለከት ግን ስለ ምንድነው ወንደ ከታጠቀም ቡድን አንድ ይሄንን ታዛቢ እንድታደርግ ኦነግ አባል ስትሆን የምን አካልነ ከበስተጀርባ የታጠቀ ሰራዊት ያለ ነው አንድ ይሄ ታሳይ ማድረግ አለበት ሁለት ደግሞ ኦነግ ውስጥ የሐሳብ ክፍፍል አለ ኦነግ ወጥ የሆነ አመለካከት አይደለም ያለው አንዱ አብዛኛው ምን ብሎ ያምናል በቃ ባለቹ አሁን በተፈጠረቹ ከዳዳ በሰላማዊ መንገድ መሞከር አለብን ብሎ በመርጫ ለመሳተፍ የተንቀሳቀሰ ነው ከኦፌኮ ጋርና ከነጆዋር ጋር ግንባር ፈጥሮ የተንቀሳቀሰ ነው ከዛ ውጭ ደግሞ ከዚህ ከኦነግ ጋር ያለ ኃይል ደግሞ ነው በእንትን በሰላማዊ መንገድ አላማችንን ማስፈጸም አንችልም በድርድር ወይ በመርጫ ሊፈጸም አይደለም አቋማችን እኛ ሉዓላዊነታችን ተደፍሯል የሀገራዊ መብታችን ተከብተን ብለናል እና ታግለን ማስመለስ አለብን በመሳሪያም ኃይል ይሁን ታግለን ማስመለስ ይምላል ይሄ አሁን ሁለቱም ገና ያልጠራን እዛው ድርጅት ውስጥ አለ ከፊሉ ተገንጥሎ የተንቀሳቀሰን ወለጋ አካባቢ ቀድማን ስጨዋለሁ በይፋ ተገንጥሎ ከድርጅቱ የተንቀሳቀሰን በይፋም ደግሞ ከድርጅቱ ውስጥ ከድርጅቱ ጋር ሳይል ፈራተባ ይያለ ወጣ ገባ ይያለ እዛው ድርጅት ውስጥ ያለ ስለዚህ እነማናቸው የታሰሩት የሚለውን መጀመሪያ በደንብ ማየት ያስፈልጋል ብዬ ነው ለምን በደፈና አንድ ሰው የፖለቲካ ሶስ ስለሆነ ብቻ መታሰር የለበትም የምንል ከሆነ በኃይል የሚያምኑትም እንደ ሽፋን ተጠቅመው እንዳልኩ የኃይል እርምጃዎችን ቫይለንስ የሚሉትን ፈረንጅ ማለት ነው ለመጠቀም ሽፋን ያደርጉት ይሞክራሉ ለማንኛቸውም ግን አንድ ነገር ያልከውን ነገር በደንብ አውዱን እናስቀምጠው አውዱ ምንድን ነው ህወሓት ቢቀነስ ከኢህአደግ ወደ ብልጽግና የሚልስም ለውጥ ቢደረግም በፊት የነበረው አውሬ ነው አሁንም ያለው አውሬ የምልበት ምክንያት አለኝ ከዲሞክራሲ አንጻር ነው ማለት የዲሞክራሲ ትንሽ ጠብታ ወይም ትንሽ ምልህ ኤሌመንት የሌለው ነው ጸረ ዲሞክራሲ ነው ኢህአደግ አፈጣጠሩ ህወሓትም ኦህዴድም በአዴንም ደቡብም እዛ ውስጥ ያለው እንዳለ ጸረ ዲሞክራሲ ያለው ስለዚህ ኦነግ አባላትን ሲያስር ሁሉ ጊዜ የሚመጣብን ይሄ እንትኑ ነው ይሄ ባህሪው ነው ትልቁ ስዕል ይሄ ነው አውዱ ይሄ ነው ስለዚህ መጠራጠር አለብን ያሰራቸው ወደ ኃይል ሄደው ሳይሆን በፖለቲካ አመለካከታቸው ነው ወይንም ደግሞ በምርጫ ላይ ያሸነፉት የሚችሉ ስለሆነ ነው ብለ መጠራጠር አለብን ጠንካራ ጥርጣሬ ያስፈልጋል ግን እኔ ሞደው ደሞ በዚህ በተጨማሪ አንድ እንደመቋጫ ማድረግም ፈልገው ያለማቀፍ በዚህ ጉዳይ ላይ ሰፊ ልምድ ያላቸው በደም ጉዳዮችን ከስር ጀምሮ በአንክሮ የሚከታተሉና ጉዳዩን በደንብ አብጠልጥለው የሚያውቁ ያለማቀፍ የሰብአዊ መብት ተቋማት አሉ እንደ ሂውማን ራይትስ ዋች አለ አምነስቲ ኢንተርናሽናል አለ የነሱ አታይ የነሱ ብይ ለኔ ትርጉም አለ ትልቅ ትርጉም አለ እኔ የኢትዮጵያ መንግስት አይ ወንጀል ፈጽመው ነው ያሰርኳቸው ቢልና ሂውማን ራይትስ ዋች ወይ አምነስቲ ኢንተርናሽናል ደግሞ አይ በመለካከት በፖለቲካ አመለካከታቸው ነው ያሰራቸው ቢል ያለ ምንም ነው ወዲያው ነው ማለት በአይነር ግብግብት ፍጥነት የማምነው እነዚህን ዓለም አቀፍ ተቋማት ነው የኢትዮጵያ መንግስት አይደለም ታማኝነት የለውም ለማለት ነው የፈለኩት የክልል ኃይል አስፈላጊ ነው ለታማኝነ የአማራ ክልል ፖሊስ ኃይል የሶማሌ የደቡብ የትግራይ ክልል ልዩ ኃይል የሚባለው ግሩፕ ማለት ነው ይሄ ነገር አስፈላጊ ነው ለታማኝነ አይ ምንም አስፈላጊ አይደለም አንድ ኢትዮጵያ አንድ ሰራዊት ነው የሚያስፈልጋት እንጂ በስሯ የተለያዩ ያንዳንዱ ክልል ሰራዊት ያደረጃች እንደ ሀገር መቀጠል አትችልም በሐሳብ ደረጃ የክልል ልዩ ኃይል ሲቋቋም ፌደራል ለምሳሌ አሜሪካን እንደምሳሌ ብትወስድ ናሽናል ጋርድ የሚሉት አለ ያንዳንዱ ስቴት ያለው ናሽናል ጋርድ አለ የሚሉት አለ የሚሰለጥን ራሳቸው የሚያሰለጥን እንደ ብሔራዊ ዘብ አይነት ነገር ወታደራዊ ተቋም ነው ግን ያንዳንዱ ስቴት ናሽናል ጋርድ ቢኖረው ናሽናል ጋርዱ
ትርጉም ያለው መሳሪያ በእጁ ላይ የለም። ትርጉም ያለው የጦር መሳሪያ የለውም። ዋናው ደግሞ ዋናው አላማ ሁለት ነው። ሁለት ተልኮ አለው። አንደኛው ተልኮ ሀገሪቷ ወደ ጦርነት ስትገባ ቀጥታ የናሽናል ጋርድ እንትኖች አባላት ቀጥታ ሰራዊቱን ይቀላቀላሉ። እንደ ልዩ በተለየ መልኩ ሳይሆን እንደ አንድ እንደምልምላ እንትን ይላሉ። ቀጥታ ይገባሉ ሰራዊት ውስጥ፣ የአሜሪካ ሰራዊት ውስጥ ገብቶ ይቀልጣሉ ማለት ነው። እንደማናቸው ወታደር ይሆናሉ ማለት ነው። ስለዚህ ተጠባባቂ ጦር አይነት ነገር ነው። አንዱ አላማ ይሄ ነው። ለዋናው ለሀገር አቀፉ ሰራዊት ተጠባባቂ ይሆናል። የናሽናል ጋርድ አባላት እንትን ናሽናል ጋርድ አባላት በነገራችን ላይ በአብዛኛው ቤታቸው ነው፣ ሰልጥነው ሌላ ስራ ነው፣ መደበኛ ስራ ነው የሚሰሩት። አስቸኳይ ጊዜ ሲመጣ ብቻ ነው የሚጠሩት እና ወደ ካምፕ የሚገቡት። አንዱ ይሄ ነው። ሁለተኛ ተልኳቸው ምንድን ነው? እነሱ አስቸኳይ ጊዜ አዋጅ አለ። አስቸኳይ ጊዜ አዋጅ እንደምታውቀው የተለያየ ምክንያቶች አሉ። አንዳንድ ጊዜ በረብሻ ሊሆን ይችላል። ያን ጊዜ ይጠራሉ። ሰራዊቱን መጥራት ሳያስፈልግ እና ከፖሊስ ኃይል በላይ ሲሆን ናሽናል ጋርዶች ሊጠሩ ይችላሉ። ግን ከዛም ባሻገር ለምሳሌ የጎርፍ አደጋ ድሬዳዋ እንደተከሰተው አይነት የጎርፍ አደጋ ወይም ደግሞ ሌሎ ተፈጥሯዊ አደጋ በሚደርስበት ጊዜ የናሽናል ጋርድ እንትኖች ይመጣሉ። በዛ ነው እንግዲህ ወደ ኢትዮጵያ ሲያመጡት እንደዚህ ይሆናል በሚል ነው መጀመሪያ ላይ የክልል ኃይል ይቋቋማል የተባለው። ሲተገበር ግን የክልል ሰራዊት ሆኖ ነው አሁን እየተደራጀ ያለው። አሁን ድረስ ያለው ሂደት ይሄ ነው። ይሄንን ስልጣን ላይ በነበረበት ጊዜ በሰራዊቱ ስር ሌላ ሰራዊት አደራጅቷል። ትግራይ ውስጥ ህወሓት ለዚህ ሲያቀርብ የነበረው ራሽናል ያው ሽፋን ነች፣ ግን በዋናነት ሲያቀርብ የነበረው ከሻቢያ ቢመጣ ቀጥታ ያን መደበኛውን ሰራዊት ይቀላቀላል ተብሎ ነው ሲሰለጥን የነበረው። ይህንን ያዩ ክልሎች በተለይ የአማራ ክልል ስጋት ገብቷቸዋል። ለምን? በኃይል የተቀሙ ቦታዎች አሉ፣ አካባቢዎች አሉ። ወልቃይት አለ፣ ራያ አለ፣ ጸለምት አለ፣ ጸገዴ አለ፣ ሁመር አለ። እነዚህ አካባቢዎች አሉ፣ በርታቸው ራያ አለ። እነዚህ አካባቢዎች ላይ የተቀማ መሬት ስላለው የአማራ ክልል መስተዳድርም እንደዚሁ ይህንን ለመጠበቅ ነው። ይህን የሚያስጠብቅ ኃይል ነው። ይህን ቅሚያ፣ ይህን ነጠቃ በኃይል የማስጠበቅ አካሄድ ነው የሚል እይታ ኖሯቸው የልዩ ኃይል ለማሰልጠን ሞክረው የፌዴራል መንግስቱ ጣልቃ ገብቶ አስቆሞታል። ሂደቱ ሰኔ 15 የዚህ ፖለቲካ ውጤት ነው በነገራችን ላይ እና አሁን ደግሞ በኦሮሚያ ውስጥ እንደዚሁ ህወሓት በስልጣን ላይ በነበረበት ጊዜ ይደረግ እንደነበረው አሁን ደግሞ በኦሮሚያ ክልል ተመሳሳይ ሆነ። በሰራዊት ስር ያለ ሌላ ሰራዊት እየተገነባ ነው ያለው። በግልጽ እያየን ነው። ሌሎቹ ተከልክሎ ባለበት ሰዓት ነው ሌሎቹ እኛ የምመደብላቸው ባጀት የልዩ ኃይል ማሰልጠኛ አይደለም ተብለው ተገጽጸው በሀገሪቷ መሪ ግልጽ የሆነ ግጸጻ ተደርጎባቸው እንደገና ደግሞ በተመሳሳይ መንገድ በአስር ሺዎች የሚቆጠሩ ልዩ ኃይሎች በኦሮሚያ እንዲሰለጠን እየተደረገ ነው እና ይሄም ደግሞ ያው አላማው ግልጽ ነው። በፌዴራል ሰራዊቱ ላይ ያለ ባለመተማመን ነው። ተረኞቹ አንተማመንም በሚል መንፈስ የሚገነቡት ሰራዊት ነው። ሀገሪቷ የሚጠቅም አይደለም። ስለዚህ አሁን ሁለት በጣም ጫፍ ላይ ያሉት ሁለቱ ላይ የተሰሩት ናቸው። ትግራይ ላይ የተሰራው ልዩ ኃይል አለ፣ አሁን ከፌዴራል ሰራዊቱ ተገዳዳሪ ሆኖ የቆመ። አሁን ደግሞ በኦሮሚያ ውስጥ እየተገነባ ያለ በሂደት ላይ ያለ ልዩ ኃይል አለ። ይህም ሞዴል ያደረገው ትግራይ ልዩ ኃይል ነው። እሱም ወደፊት የፌዴራል ሰራዊትን እንደው ላለው ለተረኞቹ ተመቺ ባይሆን እንዲቋቋም ተገዳዳሪ እንዲሆን አድርጎ እየተገነባ ነው ያለው እና ሁለቱም አሁን ለኢትዮጵያ አደጋ ናቸው። የትም ቦታ ላይ ቢገነባ አደጋ ነው። ያው ሶማሌ ውስጥም አይተነዋል ተገንብቶ የነበረው ልዩ ኃይል ምን ሞክሮ እንደነበረ። በየትኛውም ክልል ሚሊሻ መኖር የለበትም። አሁን ግን ከፍተኛ ጸጥታ በሀገሪቷ አንድነት ላይ፣ በሀገሪቷ ጸጥታ ላይ፣ በሀገሪቷ ህልውና ላይ ጋርጦ የሚገኙት በቀዳሚነት የትግራይ ነው። በሁለተኛ ደረጃ ደግሞ የኦሮሚያ በመገንባት ላይ ያለው ነው። አሁን በኦሮሚያ ላይ እየተገነባ ያለው ልዩ ኃይል በዚህ ሂደት ከቀጠለ ከትግራይ የበለጠ በትግራይ ከተገነባው የልዩ ኃይል የበለጠ በኢትዮጵያ አንድነት ላይ አደጋ ይሆናል፣ በተለይ ወደፊት ማለት ነው። ስለዚህ በአጠቃላይ
አስፈላጊ አይደለም የሚል አቋም ነው። በፍጹም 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 እና እንደ ግን ሁሉም ጋር ሁሉም ጋር የሚሰራው ስራ አንድ እንዳልሆነ ሊታወቅ ይገባል። ዝም ብሎ በድፍን እንዳልከው በመርህ ደረጃ ሁሉም እንትም አይደለም። ግን አሁን እንዳልኩ የትግራይና ኦሮሚያ ላይ ተገንባው ደግሞ ነቅሰን አውጥተን በደንብ መተንተን አለብን። በደንብ ማስቀመጥ አለብን ሀገሪቷ ላይ ያጋረጡትን አደጋ። እኮ መሰረታዊ ነገሩ ሲኖሩ እኮ ነው መኖራቸው ነው የሚፈጠረው። አዎ መኖራቸው። ስለዚህ ባይኖሩ እንደዚህ ክራይሲስ ዚያገር ላይ አይከሰትም። አይከሰትም ነበር። ስለዚህ አያስፈልግም የሚያቆማል። አያስፈልግም አያስፈልግም። እና ያለው መንግስት ይሄንን እንት ማለት እንደው ወደ ኋላ መሳብ ሲገባው በአንድ ክልል ነጥሎ በአንድ ክልል ላይ ልዩ ኃይል ያሰለጠነ ነው ህዋት ባደረገው መንፈስ ማለት ነው። ህዋት ባደረገው አካሄድና ያ አደጋ ነው ይያልኩኝ ነው። ኤልያስ ገብሩ ከባልደራስ ራሱን አግልሏል የሚባል ጽንጭምታዎች አሉ። እነሱ አይ ፌስቡክ ፔጁን ተከታተላለህ? አትከታተለም? አይ አይደለም ራሱን ማግለል አይደለም ራሱን አላገለለም። ምንድነው ያደረገው? ኤልያስ ጋዜጠኛ ነው። ስለዚህ ወደ ፖለቲካ ድርጅት በመነሄድበት ጊዜ ምርጫ ነበር። አሁን ጋዜጠኝነቱን ትቶ ወደ ፖለቲካው ዓለም ጭልጥ ብሎ የመግባት ወይም ደግሞ በሙያው መቀጠል ማለት ነው። ለምን በፖለቲካ ድርጅት አባልነት ቢቀጥል እሱ ከፍተኛ አመራር ነው የሚሆነው። ከፍተኛ አመራር ነው የሚሆነውና ከፍተኛ አመራር ሆኖ በጋዜጠኝነት ለመስራት ይከብዳል። ስለዚህ ምርጫ ነበረበት፣ ወይ ጋዜጠኝነቱ መቀጠል ወይ ወደ ፖለቲካው ጭልጥ ብሎ የመግባት። ስለዚህ የመረጠው እሱ በሙያው መቀጠል ነው የሚል ነው እና አሁን በሙያው ነው ያለው። በሙያው ላይ እየተንቀሳቀሰ ነው ያለው። ግን ባልደራስ ደጋፊ ነው። ደጋፊ ነው እንጂ ስራ አስፈጻሚ ምናምን አይደለም። የድርጅት አባል አይደለም። የዓላማ የተነሳንበት የተመዘገበ ደጋፊ ነው። የተመዘገበ ደጋፊ አይደለም። አልተመዘገበም። አይ እሱም ጋዜጠኛ ስለሆነ መጥቶ አልተመዘገበም። ግን የዓላማው የቆመለትን የተነሳንለትን ዓላማ ደጋፊ ነው። የባልደራስን ለውጥ ደጋፊ ነው ማለት ነው። ያደረግነውን ለውጥ ያው በፌስቡክ ላይ ያለውን የተጻፈውን ነው የምነግርህ እኔ እዛ ላይ ያደረግነው የሚጽፋቸው ከዛ ከሚጽፋቸው እና ደግሞ በግል ካለን ስስር አኳያ ነው ነገር። ለማንኛቸው በመርህ ላይ በመርህ ደረጃ ጽፎታል ፌስቡክ ፔጅ ላይ በግልጽ ይቃውን ያንተ ነቋ ነው ያንተ ቀጥታ ኤልያስ ይሄ ነው ብለመናገር የምችለው። አይ ኤልያስ ባልደራስ አባል አይደለም። ሪፈረንስ አይደለም እኮ ምልህ ነው። ምልህ ባልደራስ አባልም አይደለም። አይደለም ጋዜጠኛ ስለሆነ ነው። ነው እንደ አባል ስንቀሳቀስ ነበር። ለምን በሲቪክ ድርጅት በነበርንበት ጊዜ ነው። አሁን እኮ እንትን የመጣው ለውጥ የመጣው ወደ ፖለቲካ ድርጅት ስንቀየር ነው። የብሮ ፖለቲካ ድርጅት ስንቀየር ጋዜጠኛ ሆኜ ፖለቲካ ድርጅት አባል መሆን አለብኝ ወይ የሚል ምርጫ ማድረግ ነበረበት እና በሙያዬ መንቀሳቀስ ፈልጋለሁ የሚል ውሳኔ ነው የወሰነው። ነው ምልህ የአባላት ምዝገባ አስተካክሉ ነበር። እንዴት ተጠናቀቀላችሁ? ውጤታማ ነበር? አዎ እንግዲህ አየህ፣ እኔ እዚህ ላይ ምንድነው የሚባለው ትምክተኛ ሆኜ መቅረብ አልፈልግም። ትምክት ጥሩ እንዳልሆነ ስለማቅ ማለት ነው። ማለትም ከቤተሰቦች የወረስኩት ከሃይማኖት የወረስኩት ይሄንን እሴት ነው። ስለዚህ በተቻለ መጠን በጨዋ ቋንቋ ነው ይሄን መመለስ ያለብኝ እና ከዛ አኳያ ጥሩ ነው። ከጠበቅነው በላይ ነው። እግዚአብሔር ይመስገን። የሱ ቸርነት ነው፣ የሱ ፍቃድ ነው። እንዳልኩ ያመላከተን ነገር ቢኖር የአባላት ምዝገባ ምርጫውን የማሸነፍ እንደምናሸንፍ ነው የሚያመላክተን እና በዚህ ደረጃ ነው ያለው። አባላት ምዝገባው ይቀጥላል። በነገራችን ላይ አሁን አቁመነዋል። የቆምንበት ምክንያት የቢሮ ስራ ስለተጋፋብን ነው። በዛ ብንቀጥል ኖሮ ሌላውን ስራ ትተን አባላት መመዝገብ ብቻ ይሆን ነበር ስራችን። ስለዚህ ሌላ ስራ ላይ የድርጅት ስራ ላይ መሄድ ስላለብን የአባላት ምዝገባ መደረግ ያለበት በክፍለ ከተማ ደረጃ መሆኑ ተብሎ ስለሚታመን ለጊዜው አቁመነዋል። አሁን ክፍለ ከተሞች ላይ 10 ክፍለ ከተሞች አሉ። በ10ሩም ላይ ቢሮ እንከፍታለን። 10 ቅርንጫፍ ቢሮዎች ይኖሩናል ማለት ነው። በ10ሩም ላይ እነሱ ቅርንጫፍ ቢሮዎች ሲከፈቱ እዛ ላይ ምዝገባ ይኖራል። ሌላው ጥያቄ በኢትዮጵያ የፖለቲካ ታሪክ በየአጋጣሚ የሚነሱ ፖለቲከኞች ጨቋኝ ብለው የሚያምኑትን የመንግስት ኃይል በመተባበር ሲያጠቁ ይታያል፣ ሲታገሉ ማለት ነው። ግን በመተባበር ሲሰሩ አይታይም። ተቀናጅተው ወደ ልማታዊ ነገር የሚያስኬዳቸውን ጉዞ ተባብረው ሲጀምሩ አይታይም። ይሄ ለምን ይመስላል?
ማለትም sultana ያለው መንግስት በማጥቃት ይተባበራሉ ግን ሀገር በመገንባት ግን አይተባበሩም ወይ ማማራጭ በማምጣት አይተባበሩም ነው አዎ ጥሩ ጥያቄ ነው ይሄንን ነገር ፕሮፌሰር መስፍን እንቦጭ እዘጭ በሚለው መጽሐፋቸው ላይ ጥሩ አድርገው አስቀምጠውታል እንዴት አድርገው በወቀሳ መልክ ማለት ነው በወቀሳ መልክ ሳይሆን መታረም በሚገባው በሚል መንፈስ ኢትዮጵያውያን አንድ ነገር የጋራ ጥላት ሲመጣባቸው እሱን ተራባሮ በተለይ ጭቆን መንግስታትን ተራባሮ ይጥሉታል ከዛ በኋላ ግን በቀጣይነት ባለው ምን ይደረግ ሲባል ግን ይበተናሉ አሁን ለካንተ ባስቀመጥከው መልክ ነው ያስቀመጡትና አሳቸውም ከነባባቸውም ከሰፊው ቀጣቸውም ከለምዳቸውም ይሄን ያሉትና አዎ ይሄ ባህሪ ታይቶብናል ግን ይሄ የኢትዮጵያን ባህሪ ብቻ ነው ወይ ኢትዮጵያን ብቻ ናቸው ወይ በዚህ ልክ እንት የሚባሉት በዚህ የሚለዩት ይሄ ኢትዮጵያን መለያ ነው ወይ ብለን በምንጠይቅበት ጊዜ አይመስለኝም እኔ ወደ ዘመናዊ ፖለቲካ የገቡ ሀገሮች ጋር በተለይ ፓርቲ ፖለቲካ ግን አዲስ በሆነባቸው ሀገሮች ውስጥ የሚያልፉበት ፌዝ ነው የሚያልፉበት ይሄ ምንድነው መሸጋገሪያ ወቅት ነው በየነ ማሰበው ኢትዮጵያ እንግዲህ አሁን ኢትዮጵያውያን እኛ በተለያየ አውድ እኔ ለማየት እኛ ልበለ እኔ እድላግ እንቻለሁ በተለይ ከኢትዮጵያዎች በነበርኩበት አካባቢና ኢትዮጵያን በጫዋነታቸው የሚመሰክርላቸው ናቸው ይሄን ስለህ እኔ አሁን ለኢትዮጵያን ለስጋ ያድልች አይደለም ሌሎች ስለኛ የሚመሰክሩት ነገር ነው እንትን አይደለንም ረባሾች አይደለንም አሁን ለምሳሌ በጣም ተሰባስበን ምንኖርባት ከተማ ዋሽንግተን ነች ዋሽንግተን ላይ በከፍተኛ ቁጥር ያለው ኢትዮጵያውያን አሉ አሁን ዋሽንግተን ሄደ እንደሆነ አላቅም ነጠላ አልሄድኩም ነጠላ የለበሰ ሰው ማለት እንትን የሚገርም ነገር አይደለም ዋሽንግተን ከተማ ውስጥ ስትሄድ በአማርኛ የተጻፉ እንትኖች ሱቆች ወይም ምለ እንትን መደብሮች ሱቅ መደብር ግሮሰሪዎች ወይም ሬስቶራንቶች ማለት እሱም የተለየ ነገር አይደለም ወይም ነቀምት ወይም ባህር ዳር ይመስላል አዎ በቃ አለ ያ በጣም ቪዚብል የሆነ ኮሚኒቲ አለ ቪዚብል የሆነ ፈረንጅ ሀገር ነው ወይ ሰው ሀገር ነው ምንም ጥያቄ የለውም ግን የኛ ደግሞ ፕሬዘንስ የኛ መኖር እዛ ጋር የሚታይ ኢትዮጵያ የሚባ ኢትዮጵያውያን ኮሚኒቲ አለ አሁን እንደውም እኔ ፈረንጆቹን ተቀልዳለሁ ለዛ ሲሄድ ለፈረንጆቹን እኮ ግዕዝ ፊደል እያስተማራችሁ ነው አላቸዋለሁ እና ይታያልና በዛ እንደዚህ በጣም ከፍተኛ ቁጥር ባለ ያለ ቢኖራቸው ኢትዮጵያውያን አሁን ብዙ ጊዜ እንደዚህ ኢሚግራንት ይሏቸዋል እነሱ መጤ ማለት መጤዎች እንደማለት ነው በእኛ ሀገር ቋንቋ ባሉባቸው አካባቢ ብዙ ጊዜ ወንጀል ይታወቃል ያ ኢሚግራንት ኮሚኒቲ ወንጀል በመስራት አሁን ስፓኒሾች ላይ አሁን ትራምፕን ሰምተን እንደሆነ ሁሉ ጊዜ ስለ ስፓኒሽ ሲያወራ ምንድነው የሚለው ወንጀል ፈጻሚዎች ናቸው ነው የሚለው የሚል ስሞታ ነው ያላቸው ሌሎችም እንደዚሁ ኢሚግራንት ኮሚኒቲዎች ሰብሰብ ብሎ ባሉበት ፈረንሳይ ማገር ብትል እንግሊዝ ሀገር ብትል ጀርመን ብትል እንደዚህ አይነት አመት አለ በጣም ከፍተኛ ቁጥር ተሰባስበው ሲኖር ኢትዮጵያውያን ግን ተሰባስበው በብዛት በሚኖሩበት አካባቢ እንደዚህ አይነት ስማቸው በወንጀል ፈጻሚነት አይነሳም ይሄ ዩኒክ ነው በጣም ዩኒክ ነው እና እንደዚህ አይነት ባህል እንደዚህ አይነት ጨዋነት ያለው ህዝብ ለዲሞክራሲ የሚያስፈልገው እሴት ያሟላ ህዝብ ነው ለምሳሌ አሁን እና ሌሎች መሳሌዎች ማነሳል ይችላል ምን እንደው ዝርዝር ውስጥ አለግባ ግን የሚያሳየን እና ትምርት ቤትም አካባቢ ምናምንም ስትሄድ እንደዚህ አይነት ነገር ነው ያለው ኢትዮጵያን አሁን በብዛት አሉ እዛ ሀገር ውስጥ በየሃይ ስኩሉ በየኤሌመንተሪ በየዩኒቨርሲቲዎች አሉና ኢትዮጵያን ለነጠል ብሎ ነው የሚኖሩት ነጠል ይላሉ በምንድን ነው ነጠል የሚሉት በጨዋነታቸው እዛም ተወልደው ነው ማለት ከኢትዮጵያ ቤተሰብ ሲወጡ ኢትዮጵያን ሴቶች ለሚይዙና እንደዚህ አይነት ሴት ያለው ህዝብ ዲሞክራሲ ለማስተናገድ በጣም የተመቸ ህዝብ ነው በአንጻሩ እኔ ከሌከለ ያለልህም ሀገር ግን አፍሪካ ውስጥ ሰብሰብ ብሎ ሲኖር አሁን ደቡብ አፍሪካ ውስጥ በወንጀል የሚጠሯቸው ሀገሮች አሉ አንድ ሀገርም በወንጀለኛ ብለው አሜሪካኖችም እንደዛው እንደውም ከዛ ሀገር አውሮፓናል አሜሪካን ሀገር ውስጥ ሲያርፍ የተለየ ብርብራ ነው የሚደረግበት አዶን በነባብ ይሄንን ደርሰህበት እንደሆነ እነሱ ሀገር እነዚህ የሚባል በዚህ በረባሽነታቸው የሚታወቁት ሰከት የሆነ ዲሞክራሲያዊ ስርዓት ገንብተው ታያቸዋል እኛ ደግሞ በጨዋነታችን ምን ታወቀው ገና ዲሞክራሲን ለመገንባት እየታገለን ነውና አንድ ነገር እኔ ምልህ የንትን ግድ አይደለም
ሴቱ ስለሌለን አይደለም በአይምሯችን በስነ ልቦናችን በአስተሳሰባችን ስላልተዘጋጀን አይደለም አንድ የተገራገጨ ነገር አለ ከተማሪው ለእኔ ያንን ሳይንሳዊ ነው አለልህም ግን በእኔ ንባብ ከተማሪው ንቅናቄ ጀምሮ ከተማሪው ንቅናቄ የሚመነጭ የተበላሸ ነገር አለ ከግራ ዘመን ፖለቲካ ጋር የተያያዘ እሷን ስናልፍ ይችን ዘመን ስናልፍ ይችን የሽግግር ዘመን ስናልፍ እኔ በአፍሪካ ሞዴል የሆነ ዲሞክራሲያዊ ስርዓት ገንብተን አሁን ላልከው ለልማታዊ ለትብብር ማለት ነው ዲሞክራሲ ለመገንባት ዲሞክራሲያዊ ስርዓት መተባበር ይጠይቃል ልማት ለማምጣት የሚተባበር ህዝብን መናበብ የሚችል ህዝብን ይጠይቃልና ያንን እንደምናደርግ አልጠራጠርም ለማለት ነው በሂደት እናረጋዋለን ግን እቺን ጠመዝማዛ መንገድ ሆኖብናል እሷን እስከምናልፋት ድረስ ብቻ ነው እና እኔ በኔ ባንተ እድሜ እኔ እንኳን ሸምግያለሁ ባንተ እድሜ ግን ኢትዮጵያ የዲሞክራሲ ምሳሌ ሆና ታያታለህ የሚል እምነት አለኝ የጋና አሁን ለአፍሪካ ውስጥ ሞዴል ሆናለች ለዲሞክራሲ ኢትዮጵያ ደቡብ አፍሪካና ጋና ምሳሌዎች ሆነዋል በአፍሪካ ለአፍሪካ ዲሞክራሲ እኔ እርግጠኛ ነኝ ሶስተኛ ሀገር ትሆናለች እኔ እነሱን ተካለች ባለም ኢትዮጵያ ግን የአፍሪካ ዲሞክራሲ ሲነሳ ደቡብ አፍሪካ ጋናና ኢትዮጵያ የሚባልበት ቦታ ላይ እንደርሳለን በያስባለሁ ስለዚህ በኢትዮጵያ ፖለቲካ አሁን ተስፋ አለ ማለት ነው በቃ በህዝብ አልቆርጥም በፍጹም በተለይ በኢትዮጵያ ህዝብ ተስፋ አልቆርጥም አሁን ጽንፈኞች በተለያየ ህዝብ ስም የሚያደርጉት እንትን አለ የሚናገሩት የሚፈጽሙት ነገር አለ መሃል ያለውን ህዝብ እኔ ጽንፈኛት ማንኛቸውም ህዝብ አለ በነገራችን ጽንፈኛ ሌለበት የለም ጽንፈኛ የትኛውም ህዝብ ውስጥ አለ ኢትዮጵያ ውስጥ ለየት የሚያደርገው ምንድነው ዋናው የሚደመጡት መሃል ያለው ሳይሆን ጽንፈኞች መሆናቸው ነው መሃል ግን መሃል አሁን እንዳልኩ ዋሽንግተን ውስጥ የዋሽንግተንን አሜሪካኖች የሚያደርጉት በጨዋነቱ እውቅና ሰጥተው የሚያከብሩት ኢትዮጵያ እዚህም አለ በጨዋነቱ የሚከበርና የዲሞክራሲን ኃላፊነት ዲሞክራሲያዊ ስርዓትን መሸከም ማቆም የሚችል መሃል አለና እሱ መጨረሻ ላይ የበላይ ሆኖ ይወጣል ጽንፈኞቹ መጨረሻቸው መሸነፍ ነው ብዬ ነው ማስበው